ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ asking the cost of transportation fare እናያለን። የመጓጓዣ ዋጋ በእንግሊዝኛ እንዴት መጠየቅ እንዳለብን በቀላሉ እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉኝ። ለዚህ ቻናል አዲስ ከሆናችሁም ሰብስክራይብ በማድረግ ተቀላቀሉን። ቪዲዮንም ላይክ ያድርጉን። እንጀምር። ዋጋ ስንጠይቅ የምንጠቀማቸው ቃላቶች how much if the fare የጉዞ ዋጋ ስንት ነው? how much if the fare የጉዞ ዋጋ ስንት ነው? how much is the fare for round trip የደርሶ መልስ ዋጋው ስንት ነው? የደርሶ መልስ ዋጋው ስንት ነው ለማለት how much is the fare for round trip ማለት ትችላላችሁ። how much is the one way cost የአንድ ጉዞ ዋጋው ስንት ነው? የአንድ ጉዞ ዋጋው ስንት ነው ለማለት how much is the one way cost ማለት ትችላላችሁ። ሌላ መንገድ ደግሞ ዋጋ ለመጠየቅ ያው መኪና ውስጥ ከመግባታችሁ በፊት ጠይቃችሁ ስለምትገቡት ኖርማል ዋጋውን ማታውቁ ከሆነ ይህን ማወቅ በጣም ይጠቅማል። how much does it cost from Addis to Adama how much does it cost from Addis to Adama ከአዲስ አበባ እስከ አዳማ ስንት ያስከፍላል? ከአዲስ አበባ እስከ አዳማ ስንት ያስከፍላል ለማለት how much does it cost from Addis to Adama ማለት ትችላላችሁ። what it costs the fare to travel by boat በጀልባ የምትሳፈሩ ከሆነ በጀልባ የመጓጓዣ ዋጋው ስንት ነው? በጀልባ የመጓጓዣ ዋጋው ስንት ነው? what it costs the fare to travel by boat በጀልባ የመጓጓዣ ዋጋው ስንት ነው ማለት ትችላላችሁ። እንዲሁም በባቡር ስትሄዱም እንደዚህ ቀይራችሁ መጠየቅ ትችላላችሁ። ክብራም ቤተሰቦች ለእንግሊዝኛ ጀማሪ ከሆናችሁ እንደዚህ ጠቃሚ መረጃዎችን በዚህ ቻናል ታገኛላችሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። አዲስ ከሆናችሁ ተቀላቀሉ።